ሰላም ሰላም የቻናላችን ተከታታዮች እንደምን አላችሁ? የ12ኛ ክፍል ባዮሎጂ ዩኒት 4 ኢቮሉሽን በሚለው ዩኒት ውስጥ 4.5 the evolution of humans በሚለው ሴክሽን ውስጥ fossils of the human family የሚለውን ርዕስ ይዘንላችሁ ቀርበናል። እንደተለመደው ቻናላችንን ሰብስክራይብ ላይክ ኤንድ ሼር ያደረጋችሁ እንድትከታተሉን እንጋብዛችኋለን። በዚህ ርዕስ የምናየው በፊገር 4.4 አን ኤክስፕሌን የተደረገውን a timeline for the major hominin and hominid species የሚለው ነው። ለማስተዋወስ ያክል hominin ይያልን የምንጠራቸው ስፒሺሶች እነማን ናቸው? hominin ይያልን የምንጠራቸው ስፒሺሶች ማንኛውም የgenus homo member የሆኑትን ስፒሺሶችን ነው። ይሄም እነማንን ያካትታል ማለት ነው? modern humans የሆነውን ስፒሺስ modern human የሆነውን ስፒሺስ ማለትም homo sapiensን በተጨማሪ homo neanderthals እና homo erectusን ያካትታል hominin የሚለው ስፒሺስ። hominid ይያልን የምንጠራቸው ስፒሺሶች ደግሞ ማንኛውም የgenus homo አባል የሆኑትና በተጨማሪ ደግሞ ardipithecus ramidusንና australopithecus afarensisን ወይም ሉሲ ይያልን የምንጠራትን ስፒሺስ ያካትታል ማለት ነው። ስለዚህ ማንኛውም የgenus homo አባል የሆኑትና በተጨማሪ አርዲ ወይም ሉሲ ይያልን የምንጠራቸው ሁለት ስፒሺሶች ማለትም የardipithecus genus member የሆኑትን ስፒሺሶች የሚያካትት ስፒሺስ ነው እንግዲህ hominid species የምንላቸው ማለት ነው። ሌላው የምናየው ከዛሬ 7 ሚሊዮን አመታት ገደማ ጀምሮ አሁን እስካለንበት ድረስ የተለያዩ የሰውል ዘር ቅሪቶች አሉ። እነዚህ ደግሞ በኢቪደንስ ማለትም currently available በሆነ ኢቪደንስ መሰረት እነዚህ ፎሲሎች ወይም ቅሪት አካሎች ምን እንደሚመስሉ እናያለን ማለት ነው። ከዛሬ 7 ሚሊዮን አመታት ገደማ ጀምሮ የምናገኘው አንሲስተራል ፎሲል ከመያታችን በፊት የተለያዩ ኤፔኮች አሉ። ኤፔክ ማለት ምን ማለት ነው የሚለውን በማየት እንጀምር። ኤፔክ ማለት unit of geological time ነው። በዚህ unit of geological time የተለያዩ series of rock deposits ተፈጥሯል። ተጨማሪ ኤፔክ ማለት የተለያዩ geological periods አሉ። የተለያዩ geological periods subdivision ነው ኤፔክ። ስለዚህ እዚህ ጋር እንደምታዩት አራት ኤፔኮች ተገልጸዋል በዚህ ፊገር ላይ ማለት ነው። አንደኛው ማዮሲን ኤፔክ ይባላል። ሁለተኛው ደግሞ ፕሌዮሲን ኤፔክ ይባላል። ሶስተኛው ደግሞ ፕላውሲዮሲን ኤፔክ ይባላል። አራተኛው ደግሞ ሆሊሴን ኤፔክ ይባላል። ስለዚህ እዚህ ጋር ማዮሲን ኤፔክ እንደምታዩት ከሰባት ሚሊየን አመታት በፊት ቀደም ብሎ የሚጀምር ኤፔክ ነው ቀስቱ እንደሚያሳየው። ስለዚህ ይህ ማዮሲን ኤፔክ ከዛሬ 23.03 ሚሊየን አመታት ገደማ ጀምሮ እስከ 5.33 ሚሊየን አመታት ገደማ ያለውን ጊዜ የሚወክል ጂኦሎጂካል ዩኒት ኦፍ ታይም ነው። ሌላው ፕሌዮሲን ኤፔክ ይያልን የምንጠራው ከዛሬ 5.33 ሚሊየን አመታት ገደማ ጀምሮ እስከ ዛሬ 2.58 ሚሊየን አመታት ገደማ ያለውን ጂኦሎጂካል ታይም ሪፕሬዘንት የሚያደርግልን ኤፔክ ነው። ሶስተኛው ኤፔክ ፕላውሲዮሲን ኤፔክ ይባላል። ይህ ኤፔክ ሪፕሬዘንት የሚያደርግልን ከዛሬ 2.58 ሚሊዮን አመታት ገደማ ጀምሮ እስከ 0.012 ሚሊዮን አመታት ገደማ ያለውን ጂኦሎጂካል ዩኒት ኦፍ ታይም ነው። ሌላው ሆሊሲን ኤፔክ እየተባለ የሚጠራ አለ። ይህ ኤፔክ ማለት ነው ከዛሬ 11700 አመታት በፊት ጀምሮ አሁን እስካለንበት ድረስ ያለውን የመሬት ወይም የእርዝ ሂስትሪ ሪፕሬዘንት የሚያደርግ ጂኦሎጂካል ዩኒት ኦፍ ታይም። ስለዚህ ኤፔክ ማለት ምን ማለት እንደሆነና የተለያዩ ኤፔኮች የትኛውን የጊዜ ገደብ ሪፕሬዘንት እንደሚያደርጉ ካየን በቀጣይ የምናየው የዛሬ 7 ሚሊዮን አመታት ገደማ ይኖር የነበረ የሞደርን ሂውማን ቢንግስን oldest የሆነ አንሲስተር እናያለን። ይህም ጂነሱ ምን ተብሎ ይጠራል? ሳህላንትሮፕስ ተብሎ ይጠራል።
ይህ ሳህላንትሮፕስ በሚባለው ጂነስ ውስጥ ሳህላንትሮፕስ ቻዳንሲስ የሚባል ስፒሺስ እናገኛለን። ይህ ስፒሺስ የጠፋ ስፒሺስ ነው። የዛሬ 7 ሚሊዮን አመታት ገደማ የጠፋ ስፒሺስ ነው። ቅጽል ስም አለው። ኒክኔሙ ቱማ እየተባለ ይጠራል። ቱማይ ማለት በቻድ ቋንቋ ሆፕ ኦፍ ላይፍ ማለት ነው። ይህ ቅሪተ አካል የተገኘው ቻድ ውስጥ ነው። ስፔሲፊክ የሆነችው ቦታ ሳህል የምትባል ሪጅን ላይ ነው የተገኘው። ይህቺ ሳህል የምትባል ሪጅን የምትገኘው ሳውዝ ኦፍ ደ ሳሃራ ደዘርት የምትገኝ ሪጅን ናት። በጣም ድራይ የሆነ ግራስላንድ የሆነ ሪጅን ነው። ስለዚህ ይህንን ቱማ እየተባለ የሚጠራው ወይም ሳህላንትሮፕስ ቻዳንሲስስ እየተባለ የሚጠራውን ስፒሺስ ሂውማን ፍሮም ዘ ሳህል ኦፍ ቻድ እየተባለ ይጠራል። ሌላው የምናየው ስፒሺስ ማለትም ከሳህላንትሮፕስ ቻዳንሲስስ ቀጥሎ የምናየው ማለት ማንን ነው? ኦረሪዮን የሚባለውን ጂነስ ነው። እንግዲህ the oldest known የሆነ human ancestor ማን ነው ማለት ነው? the oldest known human ancestor is ቱማይ ነው ማለት ነው። ማለትም ሳህላንትሮፕስ ቻዳንሲስስ ነው ማለት ነው። ከሱ በመቀጠል የምናገኘው ሌላው ጂነስ ኦረሪዮን ያን የምንጠራው በዚህ ኦረሪዮን በሚባለው ጂነስ ውስጥ ኦረሪዮን ቱገናንስስ የሚባል ስፒሺስ እናገኛለን። ይህ ሚሊኒየም ማን እየተባለ የሚጠራ ስፒሺስ ነው። የተገኘው ደግሞ ኬንያ ነው። ሌላው አርዲፒቲከስ የሚባለውን ጂነስ እናገኛለን። በዚህ ጂነስ ውስጥ ማን እናገኛለን ማለት ነው? አርዲፒቲከስ ካዳባባ የሚባል ስፒሺስ እናገኛለን። ይህ ስፒሺስ ከዛሬ 5.57 እስከ ዛሬ 5.54 ሚሊዮን አመታት ገደማ ይኖር የነበረ ስፒሺስ ነው። ይህ ስፒሺስ የተገኘው ደግሞ በኢትዮጵያ ነው። ሌላው የምናገኘው ስፒሺስ አርዲፒቲከስ ራሚደስ ነው። አርዲፒቲከስ ራሚደስ ዲስከቨር የሆነው አሁንም በኢትዮጵያ ውስጥ ነው። አፋር ዴዘርት ነው የተገኘው። ስፔሻል ቦታው አራሚስ እየተባለ ትጠራለች። ይህ ቦታ የሚገኘው ኢን ዘ ሚድል ኦፍ አዋሽ ሪጅን ነው የሚገኘው። ሉሲ ከተገኘችበት 74 ኪሎ ሜትር ርቀት አካባቢ ይሆናል ይህ ቦታ የሚገኘው። ሌላው የምናገኘው ስፒሺስ ኬንያን ትሮፕስ ፕሌቲዮፕስ የሚባል ስፒሺስ እናገኛለን። ይህ ኬንያን ትሮፕስ ፕሌቲዮፕስ የሚባለው ስፒሺስ ማን ፍሮም ኬንያ እየተባለ ይጠራል። ኬንያ አካባቢ የተገኘ ፎስል ነው። ፕሌቲዮፕስ የሚለው ቃል የግሪክ ቃል ሲሆን ትርጉሙ ፍላት ፌስ ማለት ነው። ስለዚህ ፍላት ፌስ ከሆነ ይሄ ፕሌቲዮፕስ የሚለው ትርጉሙ፣ ይህ ስፒሺስ ደግሞ የተገኘው ኬንያ ስለሆነ ፍላት ፌስድ ማን ፍሮም ኬንያ እያልን ጠሩታል ማለት ነው። ይህ ኬንያን ትሮፕስ ፕሌቲዮፕስ እያልን የምንጠራውን ስፒሺስ ማለት ነው። ሌላው በቀጣይ የምናየው ጂነስ ኦስትራሎፒቲከስ የሚባለውን ጂነስ እናያለን። በዚህ በኦስትራሎፒቲከስ ጂነስ ማንን እናገኛለን? ኦስትራሎፒቲከስ አናሜንስስ የሚባለውን ስፒሺስ እናገኛለን። ይህ ስፒሺስ ኢትዮጵያ ውስጥ ነው የተገኘው። በተጨማሪም ኬንያም ውስጥ የተወሰነ ቅሪተ አካሎች ተገኝተዋል። ይህ ስፒሺስ ይኖር የነበረው ከዛሬ 4.2 እስከ ዛሬ 3.8 ሚሊዮን አመታት ገደማ ይኖር የነበረ ስፒሺስ ነው ማለት ነው። ከዛሬ 4.2 እስከ 3.8 ሚሊዮን አመታት ገደማ በዚህ ሬንጅ ውስጥ ይኖር የነበረ ስፒሺስ ነው ማለት ነው። ይህ አውስትራሎፒቲከስ አናሜንሲስ እያልን የምንጠራው ስፒሺስ ማለት ነው። ሌላው ስፒሺስ አውስትራሎፒቲከስ አፎረንሲስ ነው። ይህ አውስትራሎፒቲከስ አፎረንሲስ ወይም ሉሲ እያልን የምንጠራት ስፒሺስ ዳይሬክት የሆነ ከሞደርን ሂውማን ቢንግ ጋር ሪሌሽንሺፕ ያለው ፎስል ነው። በተጨማሪ ቀጥ ብሎ መሄድ የሚችል ስፒሺስ ነው። በሁለት እግሩ መሄድ የሚችል ስፒሺስ ነው። ይህ አስትራሎፒቲከስ አፎረንሲስ የምንጠራው ማለት ነው። ሌላው የምናገኘው ስፒሺስ አስትራሎፒቲከስ ባህር ገዛሊ የሚባል ስፒሺስ ነው። ይህ አስትራሎፒቲከስ ባህር ገዛሊ
የዛሬ 3.5 ሚሊዮን አመታት ገደማ ይኖር የነበረ የሞደርን ሂዩማን ቢንግስ አንሲስተር ነው ማለት ነው። ዲስከቨሪ ሆኖ እንደ አውሮፓያን አቆጣጠር በ1995 ቻድ አካባቢ ነው የተገኘው። ይህ ስፒሺስም ከሂዩማን ቢንግስ ጋር ከሞደርን ሂዩማን ቢንግስ ጋር ያለው ሪሌሽን በባዮሎጂስቶች ዘንድ አከራካሪ የሆነ ጉዳዮች ቢኖርም ወይም ነጥቦች ቢኖርም ይህ ስፒሺስም ኮመን የሆነ የሞደርን ሂዩማን አንሲስተር እንደሆነ ተገልጿል። ሌላው አውስትራሎፒክተስ ጋሪህ የሚባለውን ስፒሺስ እናገኛለን። ይህም የተገኘው አፋር ሪጅን ኢትዮጵያ ውስጥ ነው የተገኘው። ከዛሬ 2.6 እስከ ዛሬ 2.5 ሚሊዮን አመታት ገደማ ይኖር የነበረ ስፒሺስ ነው። ሌላው አሁንም ከሞደርን ሂዩማን ጋር አሶሲሽን ያለው አንሲስተር አውስትራሎፒክተስ አፍሪካነስ እያልን የምንጠራው ስፒሺስ እናገኛለን። ይህ ስፒሺስ የተገኘው ሳውዝ አፍሪካ ውስጥ ነው። እንዳውም ታንግ ቻይልድ እያልን ጠሩታል። ስፔሲፊካሊ የተገኘበት ሳውዝ አፍሪካ ታንግ የሚባል አካባቢ ስለሆነ ታንግ ቻይልድ እየተባለ ይጠራል ማለት ነው። ይህ ስፒሺስ ማለት ነው። ይህ ስፒሺስ ዳይሬክት የሆነ የሞደርን ሂዩማን አንሲስተርስ ነው። ነገር ግን ባዮሎጂስቶች ከሌሎቹ ስፒሺሶች ጋር ምን አይነት ሪሌሽን አለው በሚለው ዙሪያ ላይ የማይግባቡባቸው ሀሳቦች እንዳሉ ግልጽ እንዲሆንላችሁ ፈልጋለሁ። ሌላው አውስትራሎፒክተስ ኤቶፒከስ ነው። ይህ ኢስት አፍሪካ አካባቢ ይኖር የነበረ አንሲስተር ነው። ማለትም ከዛሬ 2.7 እስከ ዛሬ 2.3 ሚሊዮን አመታት ገደማ ይኖር የነበረ ስፒሺስ ነው። ይህ ስፒሺስ እንደውም በጣም ሞስት ክሎዝሊ ሪሌትድ የሆነ ስፒሺስ ነው ይባላል። ከማን ጋር? ከአውስትራሎፒክተስ አፋረንሲስ ጋር። እንግዲህ አውስትራሎፒክተስ አፋረንሲስ ሉሲ ኤክስፕሌን ላደርግላችሁ እንደሞከርኩት ቀጥ ብሎ በሁለት እግሯ መሄድ የምትችል ስፒሺስ ናት። ይህ ደግሞ ቀጥ ብላ መሄድ መቻሉ ከሞደርን ሂዩማን ጋር ዳይሬክት ሪሌሽን እንዳላት ያሳያል ማለት ነው። ስለዚህ ይህ አውስትራሎፒክተስ ኤቶፒከስ እየተባለ የሚጠራው ማለትም ኢስት አፍሪካ ኢትዮጵያ ውስጥ የተገኘ ስፒሺስ ነው። ይህም ስፒሺስ ከሉሲ ጋር ቀጥታ የሆነ ክሎዝሊ ሪሌሽን እንዳላት ተገልጿል ማለት ነው። ሌላው ሆሞ የሚለውን ጂነስ እናገኛለን። በሆሞ ጂነስ ውስጥ ማለትም ይህ ሆሞ የምንለው ጂነስ ኢመርጅድ ያደረገው ከማን ነው ማለት ነው? ከአውስትራሎፒክተስ ነው ኢመርጅድ ያደረገው። ይህ ሆሞ እያልን የምንጠራው ጂነስ አውስትራሎፒክተስ ከሚባለው ጂነስ ኢመርጅድ ያደረገ ነው። ስፔሻሊ ከማን? ከአውስትራሎፒክተስ አፋረንሲስ ኢመርጅድ ያደረገ ስፒሺስ ነው ተብሎ ይገለጻል። ስለዚህ ሆሞ እያልን የምንጠራው በአጠቃላይ የጠፉ ስፒሺሶች አሉ እንደነ ሆሞ ኢሬክተስ እና ሆሞ ኒያንደርታልስን የሚያካትት ጂነስ ነው ማለት ነው። ሆሞ ያን የምንጠራው ጂነስ በአጠቃላይ ሆሞ የሚባለው ጂነስ ኢመርጅድ ያደረገው ከማን ነው? ከአውስትራሎፒክተስ ነው። ይህ ሆሞ ሞደርን ሂዩማንንና የጠፉት እንደነ ሆሞ ሃቢለስ እና ሆሞ ኢሬክተስ የመሳሰሉትን ስፒሺሶችን የሚያካትት ነው ማለት ነው። በዚህ ሆሞ በሚባለው ጂነስ ውስጥ መጀመሪያ የምናየው ሆሞ ሃቢለስ ነው። ይህ ሆሞ ሃቢለስ ኤክስትሪክት የሆነ አርካይክ ሂዩማን ስፒሺስ ነው። ኤክስትሪክት የሆነ አርካይክ ሂዩማን አርካይክ ማለት ጥንታዊ ማለት ነው። የጠፋ ጥንታዊ የሰው ዝርያ ነው። ይህ የተገኘው ሰብሳራን አፍሪካ አካባቢ የተገኘ ስፒሺስ ነው። ከዛሬ 2.31 እስከ ዛሬ 1.3 ከዛሬ 2.3 1 ሚሊዮን አመታት ገደማ ጀምሮ እስከ 1.6 ሚሊዮን አመታት ገደማ ከዛሬ ማለት ነው ይኖር የነበረ ስፒሺስ ነው ማለት ነው። በ2.31 እስከ 1.6 ሚሊዮን አመታት ገደማ አሁን ካለንበት ዘመን ቀደም ብሎ ይኖር የነበረ ስፒሺስ ነው። ሌላው አውስትራሎፒክተስ ሩዶልፈንስስን እናገኛለን። ይህ አውስትራሎፒክተስ ሩዶልፈንስስ እያልን የምንጠራው ስፒሺስ ይህም ኤክስትሪክ የሆነ አርካይክ ሂዩማን ስፒሺስ ነው። ይህም የተገኘው ኢስት አፍሪካ ነው። ማለትም የዛሬ 2 ሚሊዮን አመታት ገደማ ይኖር የነበረ ጥንታዊ የጠፋ የሰው ዘር እንደሆነ ይነገራል። ሌላው አውስትራሎፒክተስ ሮብስተስ እያልን የምንጠራውን ስፒሺስ እናገኛለን። ሮብስተስ ይህ ስፒሺስ ከዛሬ 2.27 እስከ ዛሬ 0.87 ሚሊዮን አመታት ገደማ ይኖር የነበረ ስፒሺስ ነው። ሳውት አፍሪካ አካባቢ የተገኘ ስፒሺስ ነው ማለት ነው።
ሌላው የምናገኘው አስትራሎፒክተስ ቦይሲአይ የሚባለውን ስፒሺስ እናገኛለን። ይህም ስፒሺስ ከዛሬ 2.5 እስከ ዛሬ 1.15 ሚሊዮን አመታት ገደማ ይኖር የነበረ ስፒሺስ ነው። ይህም ኤስተርን አፍሪካ አካባቢ ዲስከቨር የተደረገ ስፒሺስ ነው። ሌላው ሆሞ ኢሬክተስ እናገኛለን። ሆሞ ኢሬክተስ ይህም ኤክስቲንክት የሆነ አርካይክ ሂውማን ስፒሺስ ነው። የዛሬ 2 ሚሊዮን አመታት ገደማ ይኖር የነበረ ስፒሺስ ነው። ሌላው ሆሞ ፍሎረንሲያንስ እናገኛለን። ይህ ሆሞ ፍሎረንሲያንስ ያን የምንጠራው ስፒሺስ ይህም ስሞል የሆነ አርካይክ ሂውማን ስፒሺስ ነው። በኢንዶኔዥያ አይስላንድ ፍሎረስ የሚባል አይስላንድ ላይ ፍሎረስ የሚባል አይስላንድ ኢንዶኔዥያ አካባቢ ይኖር የነበረ የሞደርን የሆነው የሰው ልጅ ኢመርጅ ከማድረጉ በፊት ማለትም የዛሬ 50,000 አመታት ገደማ ይኖር የነበረ ጥንታዊ የሰው ዝርያዎች መሆናቸውን ይገነጻሉ። እነዚህ ሆሞ ፍሎረንሲያንስ ያን እንጠራቸው። ቁመታቸው ወደ 1.1 ሜትር አካባቢ ይገመታል። እነዚህ ሆሞ ፍሎረንሲያንስ ይኖሩ የነበሩ ከዛሬ 50,000 አመታት ቀደም ብሎ ነው ማለት ነው አሁን ካለንበት። ሌላው ሆሞ ሃይደልበርገንሲስ የሚባሉትን ስፒሺስ እናገኛለን። እነዚህ ሆሞ ሃይደልበርገንሲስ ያን የሚጠራቸው ስፒሺስ እነዚህም የጠፉ ጥንታዊ የሰው ዘሮች ናቸው። ሌላው ሆሞ ኒያንደርታልስ ያን የሚጠራቸው ስፒሺስ አሉ። ይህ ሆሞ ኒያንደርታልስ ያን የሚጠራቸው ስፒሺስ ዩሮፕና ኤዥያ አካባቢ ይኖሩ የነበሩ ጥንታዊ የሰው ዘሮችን ነው የሚወክሉት ማለት ነው። እነዚህም ከዛሬ 40,000 አመታት ቀደም ብለው ይኖሩ የነበሩ የዛሬ 40,000 አመታት ገደማ ይኖሩ የነበሩ በአውሮፓና በኤዥያ ማለትም ኢሮ ኤዥያ አካባቢ ይኖሩ የነበሩ የሰው ዘሮች ናቸው። ይህ ሃይደልበርገንሲስ ያን የምንጠራው ስፒሺስም በአውሮፓ አካባቢ ይኖሩ የነበሩ ጥንታዊ የሰው ዘሮችን ነው ኤክስፕሌን የሚያደርጉልን ማለት ነው። ከነዚህ ኢቮልቭ ነው የመጣው በአሁኑ ሰዓት የምናገኘው ማን ነው ሞደርን የሆነው የሰው ዘር ወርልድ ዋይድ በአለም አቀፍ ደረጃ የምናገኘው በፕላኔታችን የሚኖረው ያሁን በአሁኑ ዘመን ያለው የሰው ዘር ሆሞ ሳፒያንስ ይባላል ማለት ነው። ስለዚህ ሆሞ ሳፒያንስ የምንለው ስፒሺስ የዛሬ 7 ሚሊዮን አመታት ገደማ ኦልደስት የሆነ አንሲስተር ነበር። ከዛ አንሲስተርስ ነው ኢቮልቭ የሆነ የመጣው። በአጠቃላይ የሞደርን ሂውማንን አንሲስተር በምናይበት ጊዜ ሁሉም ባዮሎጂስቶች ይህንን ታይምላይን ይስማሙበታል። ነገር ግን እያንዳንዳቸው ጂነሶች እና በእያንዳንዱ ጂነስ ውስጥ የሚገኙ የተለያዩ ስፒሺሶች እንዴት ነው ከሞደርን ሂውማን ጋር ያላቸው ሪሌሽን የሚለውን ነገር የሚከራከሩባቸው ነጥቦች አሉ። አንዳንዶቹ ለምሳሌ አርዲ ወይም ሉሲ ያን የምንጠራቸው ስፒሺሶች በጣም ኢምፖርታንት የሆኑ ስፒሺሶች ናቸው። ስፔሻሊ አስትራሎፒክተስ አፋረንሲስ ወይም ሉሲ ያን የምንጠራት ስፒሺስ በሁለት እግሯ ቀጥ ብላ መሄድ እንደምትችል የሚያሳዩ የተገኙ መረጃዎች ስላሉ በጣም ዳይሬክት ሪሌሽንሺፕ ከማን ጋር አላት? አሁን ካለው ከሞደርን ሂውማን ጋር ዳይሬክት የሆነ ሪሌሽንሺፕ እንዳላት ባዮሎጂስቶች ኤክስፕሌን አድርገዋል። በአጠቃላይ ለዛሬ ይዘንላችሁ የቀረብነው ይህንን ይመስላል። በቀጣይ what is significant about Lucy and RD በሚለው ሴክሽን እንገናኛለን። በዚህ ሴክሽን እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። እናመሰግናለን።